ጠቅላይ ሚኒስትር ዶክተር አብይ አህመድ ከሶማሌላንድ ፕሬዝዳንት ሙሴ ቤሄ ጋር ኢትዮጵያ የባህር በር የምታገኝበትን የመግባቢያ ስምምነት ታሳሳይ ሁለት ቀን ሁለት ሺ አስራ ስድስት ምረት በአዲስ አበባ መፈራረማቸው ይታወቃል የኢትዮጵያና የሶማሌላንድ ምሁራን ስምምነቱ ከሁለቱ ወገኖች አልፎ ቀጠናዊ ትስስር ይበልጥ ለማጠናከር የሚያስችል ነው ብለዋል የድሬዳዋ ዩኒቨርሲቲ ፕሬዝዳንት ዶክተር ኡባ አደም ኢትዮጵያ ለዘመናት የነበራትን የባህር በር በመጥፎ አጋጣሚ ማጣቷን አስታውሰው አሁን ባለቤት ለመሆን የምታደርገው ጥረት ተገቢ መሆኑን ገልጸዋል በአሁኑ ወቅት አማራጭ ወደብ የባህር በር ለማግኘት በአለም አቀፍ ህግና በሰቶ መቀበል ዲፕሎማሲያዊ መሪ ላይ በመመስረት ሰፊ እንቅስቃሴ እያደረገች መሆኗን ጠቅሰዋል ይህ የተደረገው የጋራ መጓቢያ ሰነድ የሁላችን ተጠቃሚነት የሚያረጋግጥ መሆኑ አካታች ለማተን የሚያመጣ መሆኑ ሰላማችን የሚያረጋግጥ እንደመሆኑ መጠን በዛ ልክ ማህበረሰቡ እንዲያውቀው ና በጋራ ተጠቃሚ መሆን የምንችልበትን መንገዶች ሁሉ የማሳየት ሀላፊነት አለብን በአርጌሳ ዩኒቨርሲቲ የሰላምና የግጭት ጥናት ኢንስቲትዩት ተምራማሪ አብዱራህማን ማመድ በበኩላቸው ቀጠናው ውስን ሀብት ተደራራቢ ሰው ሰራሽና የተፈጥሮ አደጋዎች የማይለዩት ሀያላን የሚሻኮቱበት የመሆኑን ያህል የጋራ ጣፈንታችን የማይነጣጠሉ ህዝቦች የሚኖሩበት ነው ብለዋል የመግባቢያ ስምምነቱ ለሁለቱ ወገኖች ተጠቃሚነትን የሚያረጋግጥ መሆኑን ጠቅሰው ለኢትዮጵያ የብሔራዊ ጥቅሟን ለማስጠበቅ ሶማሌላንድም ኢንቨስትመንትን እንድታስፋፋ ለዜጎቿ ተጨማሪ የስራ ድል እንድትፈጥር ያ ያግዛል ያሉት የአፍሪካውያን አንድነትና የጋራ መሻትን የሚመስል አፍሪካኒዝም እሳቤ መሆኑን ጠቅሰው የአፍሪካ ህብረት ለያዘው ቀጠናዊ ውህደት ጉልህ አስተዋጽኦ የሚያበረክቱ መሆኑን ገልጸዋል ኢትዮጵያ ያላትን ሀብት ለቀጠናውና ለዓለም በጋራ ተጠቃሚነት መርህ እየሰጠች ነው ሶማሊላንድም ይህንኑ ለማድረግ ነው የተነሳችው ሆኖም ከኢትዮጵያና ሶማሊላንድ ከሚወጣ ሀብት ተጠቃሚ የሆኑ አንዳንድ አካላት ስምምነቱ ወዳልተገባ መንገድ ለመውሰድ ይሞክራሉ ይህ ልክ አይደለም ስምምነቱ የኢትዮጵያንም የሶማሊላንድንም ህዝቦች ተጠቃሚ የሚያደርግና የሰቶ መቀበል ምርህን የተከተለ ነው ይህም መንግስታት በቀጠናው ሰላምንና መረጋጋትን እንዲሁም ልማትን ለማረጋገጥ የጀመሩትን ጥረት የሚያጠናክር ነው ከዚህም በላይ ውስን ሀብትን ለመቀራመጥ ከሚደረግ ሽኩቻ ይልቅ በፓንአፍሪካኒዝም እሳቤ የአፍሪካ ቀንድ ቀጠናን ውህደት የሚያፋጥን ነው በድሬዳዋ ዩኒቨርሲቲ የህግ ኮሌጅ መምህር ህሊን አሸናፊ ቀጠናዊ ትስስር ለማረጋገጥ ኢኮኖሚያዊ ትብብር ወሳኝ መሆኑን ገልጸዋል ኢኮኖሚያዊ ትብብርና ሰላም የማይነጣጠሉ መሆናቸውን በመገንዘብ ለዚህም ሁሉም ሀገራት ፖለቲካዊ ቁርጠኝነት ሊኖራቸው እንደሚገባ አንስተዋል በቀጠናው ፍትሐዊ የጋራ ተጠቃሚነትን ማረጋገጥ ለጋራ ህልውና መሰረት መሆኑን ጠቅሰው ከዚህ አኳያ ኢትዮጵያ የባህር በር ለማግኘት የጀመረችው ጥረት ተገቢ ነው ብለዋል እየተጀመረ ያለው ለምሳሌ እየተሞከረ ያለውም ጥረት የሚደገፍ ነው ለምክንያቱም የኢትዮጵያን የኢኮኖሚ አቅም የሚገነባ እንዲሁም ደግሞ በባህር በር ጋር በተገናኘ የምናወጣው በጣም ብዙ ቢሊየን ብር በአመት የምናወጣው ብር የሚያድን ስለሆነ ያ ኢትዮጵያ ኢትዮጵያን የኢኮኖሚ ሁኔታ የሚያረጋጋ ሁኔታ ስለሚፈጥር ያ ደግሞ ከኢኮኖሚውን ባሻገር ለቀጠናው ሰላምና ጸጥታ ኢትዮጵያን የተሻለ ደረጃ ፖዚሽን ላይ ወይም የተሻለ ቦታ ላይ የሚያስቀምጣት እንዲሁም ሰላም ሰላምና መረጋጋትም መልካም አስተዋጽኦ ያለው ነው ብዬ በጅጅጋ ዩኒቨርሲቲ የፖለቲካል ሳይንስ አለም አቀፍ ግንኙነት ረዳት ፕሮፌሰር ሚፍታህ ማመድ ኢትዮጵያ ሰፊ ህዝብ የልማት አቅምና እምቅ ሀብት ያላት መሆኑ በቀጠናው ተጽዕኖ ለመፍጠር ያስችላታል ብለዋል ሌሎች ጎረቤቶች ደግሞ የባህር በር ያላቸው መሆኑ ከኢትዮጵያ ጋር በሰጥቶ መቀበል መርህ ቀጠናውን ለማልማት መረጋጋት እንዲሰፍንበት ማድረግ ይኖርባቸዋል ያሉት ኢትዮጵያ የራሷ ሀብት አላት ብዙ አይነት ሀብት አላት የተፈጥሮ ሀብት አላት መሬት አላት የእርሻ አላት ፖፕሌሽን አላት ማዕድን አላት በሌላ በኩል ደግሞ የሚጎላት ነገር ይኖራል ሌሎቹ ደግሞ እንደዚሁ ሌላ የሆነ ሀብት ይኖራቸዋል ለምሳሌ ሰፊ ወደብ ሊኖራቸው ይችላል ሰፊ የባህር ቦታ ሊኖራቸው ይችላል ግን የተፈጥሮ ደግሞ የህዝብ እጥረት ሊኖር ይችላል በአግሪካልቸራል ፕሮዳክት ላይ የሚያንሳቸው ነገር ሊኖር ይችላል ስለዚህ ምንድ ነው እነህን ነገሮች ሁሉም ውስን የሆነ ውስንነት ያለባቸውን በውህደት በውህደት አብሮ በመቀናጀት ሲነርጂ በማምጣት አገሮች የሚያርጉበት ለዚህም ደግሞ ያው ይሄ አይደለም የዓለማችንም ተሞክሮ መቅጣጫ ወደዛ ነው በጅማ ዩኒቨርሲቲ የሚዲያ ና ኮሚኒኬሽን መምህር ዶክተር ደመላሽ መንግስቱ ኢትዮጵያ የባህር በር የሌላት መሆኗ አማራጭ ወደ ባለመኖሩ እያደገ የመጣውን ኢኮኖሚያዊና የህዝብ ፍላጎት መሸከም የህልውና ስጋት ላይ መውደቋን ተናግረዋል ከሶማሌላንድ ጋር የተፈራረመው የመግባቢያ ስምምነት ወደ ተግባር ሲገባ የኢትዮጵያ የወደብ አማራጭን በማስፋትና በአካባቢው ያላትን ሚና በማጠናከር ረገድ ትልቅ ሚና እንደሚጫወት ገልጸዋል አገሪቱ አሁን ከሶማሌላንድ ጋር የተፈራረመችውን የባህር በር የማግኘት ሌሎች ጥቅማጥቅሞችን የማግኘት የራሳችንንም ጥቅም ከማካፈል ጋር መሰረት በማድረግ ውል ተዋውለናል ስምምነት ላይ ደርሰናል በመሀል ግን የተለያዩ አካላት ይህንን ነገር በማንቋሾች በማጣጣል እና የተለያየ ኔገቲቭ ነገር መርዝ በመርጨት አገሪቱን ችግር ላይ የሚጥሉ ነገሮችን እየሰሩ እናያለን ምሁራንም በዚህ ዙሪያ ላይ ከፍተኛ ኃላፊነት አለባቸው መመራመሩ እንዳለ ሆኖ ማስተማሩ እንዳለ ሆኖ ሁሉም ፐብሊክ ዲፕሎማት መሆን አለባቸው ለሀገራቸው ለሪጅናቸው ለአካባቢያቸው ሰላም ለምስራቅ አፍሪካ ሰላም ሁሉም አምባሳደሮች መሆን አለባቸው